ለሰላማችን ዘብ ቆማለን ለውጡን እናጸናለን በሚል መርህ ባካይዶ ሰልፍ ለመረጠው መንግስት ለለውጡ ጉዞ ለተገኙ ትሩፋቶችና ለብረብሔራዊ ፌደራላይዝ ፍራት ቀጣይነት ድጋፉንና ዝግጁነቱን አረጋግጧል። በአማራም ሆነ በኦሮሚያ ክልል በጽንፈኛና ዘራፊ ቡድኖች ላይ እየተወሰደ ያለው ምጫ ውጤታማ የሆነ መምጣቱን ተከትሎ እነዚህን ጽንፈኛ ዘራፊና ሽብር ቡድኖች በመጠቀም ኢትዮጵያ የማጠራመስ ሰላማን የማናጋት ፍላጎት ያላቸው አካላት ቆም ብለው እንዲያስቡ ያካሄድ እንደማይዋጣ እንዲገነዘቡ አድርጓል። የሚወሰደው እርምጃ የተቀናጀ የተናበበና ውጤታማ መሆኑን ተከትሎ ደግሞ ኢትዮጵያ የምንጊዜም ጠላቶች እኩይ ፍላጎታቸውን ለማሳካት ቀደም ብሎ የጀመሩት ግን በቂ ትኩረት ያልሰጧቸው አማራጮችን በተለያየ መንገድ ተግባራዊ ማድረግ ጀምሯል። የኢትዮጵያ ኢኮኖሚ ስብራቶች በመጠገን የዜጎችን ሕይወት ይቀይራሉ ተብሎ ተስፋ የተጣለባቸው የልማት ስራዎችን ከማጥላላት ጀምሮ የሰላም ድባብ በየአካባቢዎቹ እንደሌለ በማስመሰል ወይም የሚያስመስሉ ይሁነኝ ተብሎ የታቀዱና የተደራጁ መረጃዎች ወደ ህብረተሰቡ በተቀናጀ የሚዲያ ዘመቻ እየተሰራጩ ይገኛሉ። በየአካባቢዎቹ ባሰማሯቸው ተላላኪ ባንዳዎች ህብረተሰቡ ትኩረቱን ወደ ልማትና ሰላም እንዳያደርግ የተስፋ ቁራጭነት መንፈስ እንዲሰርጽ እያደረጉ ይገኛሉ። መላው ህዝባችን እነዚህን ሆን ተብሎ የታቀዱ የውስጥና የውጭ ታሪካዊ ጠላቶቻችን አዲስ የወጠኑት ሴራ መሆኑን በመገንዘብ ተገቢውን መረጃ ከትክክለኛ ምንጭ በመውሰድ በዚህ አይነት እኩይ ስራ ላይ የተሰማሩትን ማጋለጥ፣ ለጸጥታ ኃይሎች መጠቆምና የጸጥታ ኃይሎች የሚወስዱትን እርምጃ እንደ ወትሮ ሁሉ መደገፍ፣ ትኩረቱን ደግሞ ለሰላሙና ልማቱ ላይ ማድረግ ይጠበቅበታል። በፕሪቶሪያው የሰላም ስምምነት መሰረት የትግራይ ክልል ወደ ተሟላ የሰላም ሁኔታ እንዲመለስና የትግራይ ህዝብ መብቶች እንዲከበሩ የፌደራል መንግስት ጽኑ ፍላጎት ብቻ ሳይሆን ተጨባጭ ድርጊቱም ይህንን የሚያስረግጥ ነው። የፌደራል መንግስት ከፕሪቶሪያ የሰላም ስምምነት በላይ የተሻገሩ በርካታ ተጨባጭ እርምጃዎችን ወስዷል። ይህንን ይበልጥ እንዲጎለብትና ሰላሙን እንዲጸና አሁንም ሁሉንም አይነት ጥረቶችና እርምጃዎችን እየወሰደ ይገኛል። ከሰሞኑ በትግራይ ክልል በኩል በአማራ ዋሳኝ አካባቢዎች የሚታየው አዝማሚያ ተገብነት የሌለው ብቻ ሳይሆን የፕሪቶሪያውን ስምምነት የሚጥስ ነው። የሚነሱ ጥያቄዎችና የሚያጋጥሙ ችግሮችን በውይይትና በድርድር ከመፍታት ይልቅ ወሰንን በኃይል እናስከብራለን የሚል አካሄድ ካለፈው ስህተት አለመማርን ያመለክታል። በአሁኑ ወቅት ሰላሙን እያጸና የሚገኘውን የትግራይ ህዝብን ለሌላኛው ዙር ስቃይና እንግልት የሚዳርግ ነው። በክልሉና በአጎራባች አካባቢዎች የተፈጠረውንም አንጻራዊ ሰላም የሚያደበዝዝ ነው። ትግራይን በተመለከተ የፌዴራል መንግስት አቋም ያውና ያው ነው። ሰዎች በሚሰጡት መግለጫ ፈጽሞ አይቃየርም። ማንንም አያሰጋም። ማንንም በተለየ መልክ አይጠቅምም። ነገሩን የቃየሩ የፌዴራል መንግስት እንዳልሆነ መረሳት የለበትም። ነገሩ እንዲቃየር ያደረጉ አካል መልሶ ከሳሽ መሆንም አይችልም። ከዚህ በኋላ በተቀመጠው አቅጣጫ ብቻ በተጀመረው መንገድ ችግሮቹ እንዲፈቱ ይደረጋል። ሌላውን ጊዜና ጉልበት ለልማት ማዋል ይገባል። የክረምት ወቅት እየመጣ ስለሆነ ህዝቡን ለቀጣዩ የመኸር አዝመራ ማዘጋጀትም ያስፈልጋል። የፌደራል መንግስት የማንነትና የወሰን ጥያቄ በህዝብ ውሳኔ ብቻ እንደሚፈታ ግልጽ አቅጣጫ አስቀምጧል። ከዚህ ውጪ ያለው አካሄድ ለጊዜው ትርፍ የሚያስገኝ ቢመስልም ዘላቂነት አይኖረውም። ይህን ታሳቢ በማድረግ ከፌደራልና ከሁለቱም ክልሎች ከፍተኛ አመራሮች የተውጣጣው አብይ ኮሚቴ የጀመረውን ስራ አጠናክሮ የሚቀጥል ይሆናል። የወሰንና የማንነት ጥያቄ የሚነሳባቸው አካባቢዎች ጉዳዩን ልባት እስኪያገኝ ድረስ የፌደራል መንግስት ማለትም የመከላከያ ሰራዊታችን ሰላምና ደህንነት ከአካባቢ ህብረተሰብ ጋር በትብብር ይቆጣጠራል፣ ይጠብቃል። ተፈናቃዮች ያለምንም ቅድመ ሁኔታ ወደ ቀያቸው መመለስ ይኖርባቸዋል። በአካባቢው ህዝብ ምርጫ የአካባቢ አስተዳደሮች መመስረት ይኖርባቸዋል። ሁኔታው ሲረጋጋ የምርጫ ቦርድ በገለልተኝነት ህዝበ ውሳኔውን ያካሄዳል። ሁለቱም ክልሎች ይህን አቅጣጫ አክብረው በአካባቢ ላለው የመከላከያ ሰራዊት ድጋፍ ማድረግ አለባቸው። በመከላከያ ሰራዊቱም ላይ እምነት ሊጥሉ ይገባል። መታረም ያለባቸው ጉዳዮች ካሉ፣ ችግሮች ካጋጠሙ በመግለጫ እርስ በርስ ከመወቃቀስ ይልቅ
በጠረጴዛ ዙሪያ በውይይትና በድርድር ባቢ ኮሚቴ የታገዙ መፍታት ይተበቅባቸዋል። የፌደራል መንግስት ለነዚህ አጣጫዎች ተፈጻሚነት በቁርጠኝነት ይሰራል። ለጊዜ አስተዳደሩ የሚያደርገውን ድጋፍ አጠናክሮ ይከተላል። በሁለቱ ክልሎች ሰላምና መረጋጋት እንዳይመጣ የጽንፈኛና ጸረ ሰላም ኃይሎች የዘረጉትን ህገወጥ የጦር መሳሪያ ዝውውርና ንግድ ኔትወርክ መቆጣጠር ሁለቱም ክልሎች በጋራ መስራት አለባቸው። ህዝቡ መብቱን ተጠቅሞ ህዝበ ውሳኔ ላይ ቢደረስ እንኳን ይህ ህገወጥ የመሳሪያ ንግድና ዝውውር ኔትወርክ መፍትሄ ካላገኘ ዘላቂ ሰላም በአካባቢው ሊረጋገጥ አይችልም። በመሆኑም ህብረተሰቡም የነዚህ ችግር ገፈት ቀማሽ በመሆኑ ችግሩን ከስረ መሰረቱ ለመናድ የተጀመረውን ጥረት መደገፍና ትብብርን ማጎልበት ከሁሉ አካላት ይጠበቃል። ባሳለፍናቸው ሁለት ወራት መንግስት ሰፋፊ መድረኮችን በመክፈት ህዝባዊ ውይይት ሲያደርግ ቆይቷል። በመጀመሪያው ዙር የፌደራልና የክልል ከፍተኛ አመራሮች የተሳተፉበትና ከ65 የሚደርሱ ዋና ዋና የሀገሪቱ ከተሞች ላይ ውይይቶች ተካሂደዋል። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ደግሞ ከተለያዩ ክልሎች ከተውጣጡ የህብረተሰብ ክፍሎች፣ ሃይማኖት አባቶች፣ ከፍተኛ ግብር ከፋዮች፣ ሴቶች፣ የፖለቲካ ፓርቲዎች ጋር በቀጥ ባሉ መድረኮች ውይይቶችን አካሂደዋል። የውይይቱ መሰረታዊ ዓላማ በህዝብ ይሁንታ የተመረጠው መንግስት በኢኮኖሚ፣ ማህበራዊ፣ ፖለቲካና መልካም አስተዳደር አፈጻጸሞች ላይ የደረሰበትን ሁኔታ መገምገም፣ ስኬቶችን ይበልጥ ለማጎልበት ያጋጠሙ ችግሮችን እልባት እንዲያገኙ ለማድረግ ያለመ ነው። በውይይቱም የፖለቲካ ፓርቲዎችን ጨምሮ መላው ህብረተሰብ እየተከናወኑ ያሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አፈጻጸሞች ላይ ያላቸውን ሀሳብ ለማንሳት የነበረው ፍላጎትና ቁርጠኝነት ህብረተሰቡ ጥያቄዎቹን ሚዛናዊና ምክንያታዊ በሆነ መልኩ በነጻነት ያነሳበት፣ ለተከናወኑ የለውጥና የሪፎርም ስራዎች እውቅና የሰጠበትና ቀጣይነት እንዲኖራቸው ፍላጎቱን የገለጸበት፣ በዚህም መሪዎቹን በየደረጃው ያበረታታበት፣ የታዩ ጉድለቶችንም መንግስት እንዲያርም በነጻነትና በኃላፊነት ስሜት የጠየቀበት፣ ለሰላሙም ሆነ ለልማት ህዝቡ የማይተካ ድርሻውን ለመወጣት ቁርጠኝነቱና ዝግጁነቱን ያሳየበት፣ በሀብት ፈጠራና በወል ትርክት ላይ በማተኮር ህብረ ብሔራዊ አንድነቱን ለማረጋገጥ ቁርጠኝነቱን ያረጋገጠበት መድረክ ነበር ብሎ ማጠቃለል ይቻላል። መንግስት በአንጻሩ የህዝቡን የመልማት ፍላጎቶች፣ ህዝቡ እንዲቀረፉ የሚፈልጋቸውን ጉዳዮች፣ በየአካባቢ ያሉ ስሜቶችና ፍላጎቶች፣ ህመሞችና ስኬታማ ስራዎችን ለመገንዘብ እድል ያገኘበት፣ በችግሮቹ አፈታትና ቅደም ተከተል ላይ ከህብረተሰቡ ጋር ለመምከርና ለመግባባት የቻለበት መድረክ ነበር።